የአዲስ አበባ ቅዱስ ሚካኤል ካቴድራል ቤተክርስቲያን ከባድ አደጋን አስተናገደች። በመዲናችን አዲስ አበባ በርካታ አመታትን በቅርስነት እየተቀመጠው የቅዱስ ሚካኤል ቤተክርስቲያን በደረሰበት ድንገተኛ አደጋ ጉዳት ማስተናገዱም ተገልጿል። በዚህም ቤተክርስቲያኗ የድረሱልኝ ጥሪም አስተላልፋለች። ታዲያ በቅዱስ ሚካኤል ካቴድራል ቤተክርስቲያን የተፈጠረው ምንድነው የሚለውን እኛም በመረጃችን አካተን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን በመስቀል አደባባይ አስደንጋጭ ሰላማዊ ሰልፍ ተካሄደ። በትላንትና ዕለት ታስቦ የዋለውን የሰራተኞች ቀን አስመልክቶ ከፍተኛ ንቅናቄን ያስነሳ ሰላማዊ ሰልፍ ተካሄደ። በዚህም 4 ኪሎ ቤተ መንግስትም ተናውጧል። ዝርዝር መረጃውን ይዘንላችኋል፣ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የአንጸቆ ምሕረተ ቅዱስ ሚካኤል ካቴድራል ቤተ ክርስቲያን አደጋ ላይ መሆኑ ተገለጸ። አንጸቆ ምሕረተ ቅዱስ ሚካኤል ቤተ ክርስቲያን በየካ ክፍለ ከተማ ፈረንሳይ ደጋ ሲሆን ራስ ካሳ መኖሪያ ቤት አካባቢ በ1968 ዓ.ም በራስ ካሳ አማካኝነት የተመሰረተ ቤተ ክርስቲያንም ነው። ቤተ ክርስቲያኑ ከተመሰረተ ጀምሮ ረጅም ዓመታት አገልግሎት ሲሰጥ ከቆየ በኋላ የመፍረስ አደጋ ሲገጥመውም በምዕመኑ ድጋፍ በአዲስ መልክም ቤተ ክርስቲያኑ እንዲገነባም ተደረገ። ቤተ ክርስቲያኑ ግንባታ ረዥም ዓመት የፈጀ ቢሆንም እጅግ ዘመናዊ በሆነ ባለሶስት ጉልላት ዘመናዊ ካቴድራል ተገንብቶ በአሁኑ ጊዜ አገልግሎት መስጠትም ጀምሯል። ነገር ግን የቤተ ክርስቲያኑ ሙሉ የህንፃ ግንባታ ያለቀ ቢሆንም ሶስቱ ጉልላቶች የላይኛው ክፍል አልሙኒየም የማልበስ የፊኒሽንግ ስራ እስካሁን ባለመሰራቱ ጉልላቱ የመሰንጠቅ አደጋ ላይም ነው። ቤተ ክርስቲያኑ ከአደጋ ለመታደግ ለሶስት ጉልላቶች አልሙኒየም የማልበስ 3 ሚሊዮን ብር እንደሚያስፈልግም ግንባታው የሚያደርገው ተቋም አሳውቋል። በመሆኑም ይህንን ከፍተኛ ውጪ ወጥቶበት የተገነባውን ግዙፍ ካቴድራል ከአደጋ ለመታደግም በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች የሆናችሁ የምእመኑ ብርታትና ድጋፍ አለባይነትም ይጠይቃል። አንቀጸ ምሕረት ቅዱስ ሚካኤል ካቴድራል ጉልላትም ከመፍረስ አደጋ ለመታደግ በቅዱስ ሚካኤል ስም የአቅማችሁን ድጋፍ እንድታደርጉም በታላቅ አክብሮትም እንጠይቃለን። አንቀጸ ምሕረት ቅዱስ ሚካኤል ካቴድራል ዋና አስተዳደር የሆኑት መልአከ ምሕረት አባ ስብሐት አድማሰ ለኦርቶዶክስ ልጆችም መልእክታቸውን ማስተላለፋቸውንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በመስቀል አደባባይ አስደንጋጭ ሰላማዊ ሰልፍ ተካሄደ። በትላንትናው ዕለት ታስቦ የዋለውን የሰራተኞችን ቀን አስመልክቶ ከፍተኛ ንቅናቄ ያስነሳ ሰላማዊ ሰልፍም ተካሂዷል። በዚህም 4 ኪሎ ቤተ መንግስት መናወጡም ተገልጿል። በ60 ዓመታት ውስጥ ያልተመለሰው የኢትዮጵያ ሰራተኞች ጥያቄ ከትላንትና እስከ ዛሬም ቀጥሏል። መስቀል አደባባይ ላለፉት ጥቂት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ቦታ ካላቸው ስፍራዎች መካከልም አንዱ ነው። የመስቀል አደባባይ የፖለቲካ ንትረት 4 ኪሎም ጮክ ብሎም ይሰማል። ባለፉት 3 አስርት ዓመታት የአገሪቱ የፖለቲካ ትኩሳት መለኪያ ቦታውም መስቀል አደባባይም ነበር። የባለጸጋ አጽድ ሳይመስል በፊት የአገሪቱ የፖለቲካ ትኩሳት መለኪያ የብሶት ማስተንፈሻም ነበር። አገዛዞችን የሚያሞካሹና የሚነቅፉ ሰልፎችም ተካሂደውበታል። በአገዛዙ የልባቸው የደረሰ ልባቸው የተሰበረም ድጋፋቸው ና ተቋማቸውን ይዘው ወደዚሁ አደባባይም ተመዋል። መስቀል አደባባይ አብዮተኞች፣ አማኞች፣ ዳንኪረኞችም በየፊናቸው እኩልም አስተናግዷል። መስቀል አደባባይ የወጡ ጩኸቶችና ጥያቄዎች ሁሉ ግን 4 ኪሎም አይሰሙም። ገሚሶቹ እዚያው አደባባይ ላይ እንዲከስሙ ይደረጋሉ። ገሚሶቹ ጩኸቶች ከነ አካቴውኑ ወደ አደባባዩ እንዳይወጡም ይታቀባሉ። ከነዚህ የታቀቡ ጩኸቶች መካከል 500,000 ሰራተኞችን የሚወክል የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ወይም ኢሰመኮ ባለፈው ዓመት ሚያዝያ ወር የጠራውን ሰልፍ አንዱም ነው። ኢሰመኮ 48ኛውን የዓለም የሰራተኞች ቀን ሚያዝያ 23 ቀን 2015 ዓ.ም የሰራተኞች ቀን በመስቀል አደባባይ በሰላማዊ ሰልፍ ለማክበርም አቅዶም ነበር። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎም ባለፈው ዓመት ሊካሄድ በተጠራው ሰልፍም ከሰራተኞች መብት ጋር የተያዙ 3 መሰረታዊ ጥያቄዎችን ለማቅረብም ታቅዶ እንደነበር መረጃቸውንም አመልክተዋል። ኢሰመኮ በጠራው በሚያዝያ ሰልፍም ሊነሱ ከነበሩ ጥያቄዎች መካከል አንደኛውም ለምንጠይቃቸው ለምናቀርባቸው ጥያቄዎች መልስ ስላጣን የውይይት መድረክ ይከፈትልን የሚልም ነበር። ለ2 ዓመታት ያክል ስራውን አቁሞ የነበረው የአሰሪና ሰራተኛ አማካሪ ቦርድ ዳግም እንዲደራጅ መጠየቅ ደግሞ ሌላኛው ኢሰመኮ በሰልፍ ሊያቀርበው የነበረው ጥያቄም ነበር። ከዚህ በተጨማሪም ከሰራተኛ ዝቅተኛ የደሞዝ ወለል ከመደራጀትና ከመደራደር መብት ጋር የተያዙ ሌሎች ጥያቄዎችን በተመሳሳይ በሰልፍ ላይ ለማቅረብ ኮንፌዴሬሽኑ አቅዶም ነበር። አቶ ካሳሁን ፎሎ የሰራተኛውን ጥያቄ በአደባባይ ከማሰማት ባለፈ የሰልፉን ዓላማ ሲያብራራ አንደኛው የሰራተኛውን ጥያቄ እናስተጋባለን፣ ሁለተኛ ጠቅላይ ሚኒስትሩም ቢሆን ይህንን ሰልፍ ይህን ጥያቄ ሲያዩ
ያነጋግሩን የሚልም ተስፋ ስለነበረም ነው አደባባይ ወጣ ሲፈልግነው ሚላሉ። ነገር ግን ሰልፉ የጠራው ኢሰመኮ እቅዱም ሰራተኞቹም እግራቸው መስቀል አደባባይ ያረጋጡ ሚያዚያ ከፍላጎትና ከእቅድ አልፎ መሬት ላይ ማሉረደም ሰልፉ ሊካሄድ ታቀዶ የነበረው ሰኞ ሚያዚያ 23/2015 ዓመተ ምህረትም ነበር። ለዚህም ኮንፌዴሬሽኑና አመራሮቹ ቀደም ብለው ለአዲስ አበባ ከተማ አስተዳደር በደብዳቤ ማስተዋወቃቸው አቶ ካሳውን ያነሳሉ። አቶ ካሳውን ዓለም አቀፍ የሰራተኞች በዓልን ለማክበር ፍቃድ አይጠየቅም ነበር፣ መንግስት ያውቀዋል፣ ካላንደርም ዝግ ነው። ይሄ ማለት በዓለም አቀፍ ደረጃ የታወቀ የተፈቀደ በዓል ነው ማለት ነው። እኛ ደግሞ ካለው ሁኔታ አንጻር ቢያንስ የጸጥታ አካላት ሊመድቡልን ስለሚገባ ይወቁት ብለን በደብዳቤ እንዲያውቁት አደረግን ሲሉ ሁኔታውን በዝርዝር የሚያስታውቃሉ። በሰልፉ አዜማ እሁድ 22/2015 በመስቀል አደባባይ ድንኳን ለመትከልም የሞከሩ የኢሰመኮ ባልደረቦችም በስፍራው በነበሩ የፖሊስ አባላት አይቻልም፣ ካልተፈቀደ በስተቀር አታዘጋጁም ተባሉ። አቶ ካሳውን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማን ሲያናግሩም እናንተ የሜይዴይ በዓል ለማክበር ሳይሆን መንግስት ጥያቄ ልትጠይቁ ስለሆነ አይቻልም፣ አይደለም መስቀል አደባባይ የትኛውን ቦታ ላይ በአደባባይ መውጣት አይችሉም መባላቸውም ይጠቀሳል። ፕሬዚዳንቱም ከኃላፊዋ ጋር የነበራቸው የስልክ ልውውጥ እንግዲያው ሰራተኛ ይወጣል፣ ካሁን በኋላ ቅሩ ማለት አንችልም፣ ሰራተኛው ሲወጣ እናያለን፣ እኛ አስፈላጊውን እርምጃ እንወስዳለን ብለውም ስልክ ጆሮ ላይ ዘጉ ሲልም ስለ ሁኔታውም ይናገራል። አቶ ካሳውን አክለውም ሰራተኛ ካለው የኑሮ ውድነት ሁኔታ ሰልፍ አትውጣ ሲባል ስሜታዊ ሆኖ ግጭት ይፈጥራል። ግጭት ተፈጥሮ አንድ ሰው እንኳን ቢሞት ወይ ቢቆስል ልንመልሰው አንችልም፣ ሰራተኛ ከተዘጋጀ በኋላ ሰልፍ እንዲቀር አደረግንም ይላሉ። አቶ ካሳውና የኢሰመኮ አመራር ጓደኞቻቸው ሰልፉን ቢተውትም ጥያቄያቸውን ግን የሙጥኝ እንዳሉ የሚያዙ መስቀል አደባባይ አይጠየቅም የተባሉት የሰራተኞች ጥያቄ እንደዚህ ቀደሙ ጥያቄዎች ሁሉ 4 ኪሎ ቤተ መንግስትም ገቡ። ከቀዳማዊ ኃይለሥላሴ መንግስት ጀምሮም ጥያቄዎች ቤተ መንግስት ቀረቡ ማለት ምላሽ ያገኛሉ ማለት አይደለም። እዛው ቀልጠው የሚቀሩ እንዳሉ ሁሉ በሽንገላ የሚታለፉም አሉ። የኢትዮጵያ ሰራተኞች ጥያቄ ከየት ተነስቶ የት ደረሰ የሚለውን አስመልክቶም የኢትዮጵያ ሰራተኞች ጥያቄ የአንድ አዛውንት እድሜም አስቆጥሯል። እነዚህ ጥያቄዎች መልካቸውን እየቀያየሩ አሁንም ድረስም አሉ። ከፊሎች ጥያቄዎችን መላሽ ሲያገኙ፣ ቀሪዎች አሁንም ድረስ እንደ አዲስ እየተጠየቁም አሉ። የሰራተኞችን ጥያቄ ጅማሮ በአጼ ኃይለሥላሴ መንግስት ወቅትም ከነዚህ ጥያቄዎች ቀዳሚው የስራ ሁኔታና መደራጀት የተመለከተም ነበር። እነዚህ ጥያቄዎች በየመስሪያ ቤታቸው ማህበራዊ የመመስረትና ለነዚህ ማህበራትም ህጋዊ እውቅና ማስገኘት ከጥያቄዎቻቸው ቀዳሚም ነበር። በኢትዮጵያ ሰራተኞች በደሞዝ ማስተዳደር የተጀመረው በአጼ ቴዎድሮስ ዘመነ መንግስትም ነበር። ሆኖም ግን በአገሪቱ የግሉ ኢንዱስትሪ መነቃቃት የጀመረው በአጼ ምኒልክ ዘመነ መንግስትም ነው። ነገር ግን ሰራተኞች የሚተዳደሩበት በመንግስት ደረጃ የወጣ ህግም እንዳልነበር አቶ ተፈራ ኃይለሥላሴ የኢንዱስትሪና የመንግስት ሰራተኞች አስተዳደር እድገት በተሰኘ መጣጥፋቸውም ላይ አስፍረውታል። አቶ ተፈራ በዚህ መጣጥፋቸውም አሰሪው በመሰለው ደሞዝና የስራ ሁኔታ ሰራተኛ የሚያስተዳድርበት አካሄድ ነበር የሰፈነው ሲሉ የሚያክላሉ። ከጣሊያን ወረራ በኋላ በ1936 ዓ.ም የፋብሪካዎች መቆጣጠሪያ አዋጅ መውጣቱን አቶ ተፈራ ይገልጻሉ። የአዋጁ ዋና ትኩረትም ፋብሪካዎች ስለሚሰሩበት ሁኔታና በውስጣቸው የሚከተሉት መሳሪያዎችም በሰራተኞች ላይ አደጋ እንዳያደርሱ መምሪያ ማውጣትም ነበር። አቶ ተፈራ በ1952 ዓ.ም ፍትሐ ብሔር ህግ እስከወጣበት ጊዜ ድረስም የሰራተኞች የስራ ሁኔታ የሚደነግጉና የስራ ክርክሮችን የሚፈቱበት ስርዓትም በአቋቋም ረገድ ምንም እድገት አልታየም ሲሉ የሚያክላሉ። የአሰሪና ሰራተኛ መብቶችና ግዴታዎችን የደነገገው የፍትሐ ብሔር ህግም የጌታና የሎሌ የነበረውን የአሰሪና ሰራተኛ ግንኙነት ማሻሻሉ አቶ ተፈራም ይገልጻሉ። ነገር ግን የፍትሐ ብሔሩ ህጉና መደበኛ የቀኑና የሳምንቱ የስራ ሰዓቶች ባለመወሰናቸው ሰራተኛውን ለብዝበዛ አጋልጦታል። የስራ ክርክር የሚፈታበት ስርዓትም አለመቋቋሙ ሌላኛው የፍትሐ ብሔሩ ህጉም ውስንነትም ነበር። ከፍትሐ ብሔሩ ህጉ መውጣት 4 ዓመት ከነዚህ ውስንነቶች የሚሸፍነው የአሰሪና ሰራተኛ ጉዳይም በ1956 ዓ.ም ወጣ። አዋጁን ተከትሎም በፍትሐ ብሔር ህግ ያልተካተቱ የስራ ሰዓት፣ የትርፍ ሰዓት ክፍያ፣ የህዝብ በዓላት፣ የአመት ፍቃድና ሌሎች የስራ ሁኔታዎችን በማሻሻልም ደንብም ወጣ። የአሰሪና ሰራተኛ አዋጅ የሰራተኛ ማህበራትን በተመለከተ ትልቅ ለውጥ ያመጣም ነበር። የፍትሐ ብሔር ህጉ ሰራተኞችን የሙያ የስራ ማህበር ማቋቋም እንደሚችሉ
ቢደነግግም የማህበሩ ተግባራት ግን አልደነገገም ነበር። ታዲያ ይድንጋግም ሰራተኞችን የሰራተኛ ማህበራትን የመመስረት መብትም ከመስጠቱ በተጨማሪም ለሰራተኛ ማህበራት አመራሮች እንዲሁም ለሰራተኞች እኩል የመደራደር አቅምንም ፈጥሯል። አቶ ተፈራ ኃይለስላሴ በትምህርት ደረጃ ከሰርቶ አደሩ ከፍ ብለው የሚታዩ ያሏቸውን በማህበር የመደራጀትና ንቁ ተሳትፎ እንዳልነበራቸው የሚያስታውሳሉ። ባጭር ጊዜ ውስጥም በመቶ የሚቆጠሩ ማህበራትና በመቶ ሺዎችም አባላት በስሩ ያዘውን ኢሰአመ የሰራተኛ ጥያቄ ለመንግስት ለማቅረብ አመታትንም ፈጅቶበታል። ታዲያ የሞኝ ለቅሶ መልሶ መላልሶ እንደሚሉም የኢትዮጵያ ሰራተኞች ከአራት ስርዓቶች በኋላም ከ60 አመታት በፊት ለጠየቋቸው ጥያቄዎች ምላሽም አላገኙም። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወይንም ኢሰማኮ አሁንም በዝቅተኛ የደሞዝ ወለል እንዲወሰንም እየጠየቀም ነው። የሀገሪቱ ፖለቲካና ኢኮኖሚያዊ ሁኔታዎች ጉልህ ማሻሻል ቢያሳዩም የሰራተኞች ጥያቄ ግን አሁንም ባለበት እየረገጠም ነው። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ የሰራተኛ ማህበራትን ማደራጀት ትልቅ ተግዳሮት እንደሚገጥማቸውም ይናገራሉ። አቶ ካሳሁን ብናደራጅም ባናደራጅም መንግስት ይፈርሳል፣ አደራጅተን ስንመጣ መሪዎች ይባራሉ፣ እነሱ ወደ ስራ ለማስመለስ ፍርድ ቤት እንመላለሳለን ሲሉም በመሬትም ይናገራሉ። የአቶ ካሳሁን አማካሪ የሆኑት የቀድሞ የኢሰማኮ ፕሬዝዳንት አቶ ዳዊት በተመሳሳይም ዛሬም ሰራተኞችን ለማደራጀት እጅግ በጣም አስቸጋሪ ነው፣ ይህ ሁሉ ህግ እያለ ማደራጀት አትችሉም፣ ያፈርሱታል፣ ከተደራጀ በኋላ የማህበር መሪ ያባራሉ ይላሉ። ኢሰማኮ ሰራተኞችን ለማደራጀት ችግር ቢገጥመውም ከቅርብ ጊዜ ወዲህ በተቋቋሙት ኢንዱስትሪ ፓርኮች ውስጥም ነው። ታዲያ ይህን ተከትሎም ይህ አዋጅ ከጸደቀ 5 አመታት ቢያልፍም እስካሁን ግን የደሞዝ ወለል አለመቋቋሙን ልብም ይላሉ። 50 አመታት ከደፈነው አብዮት ቀደም ብሎ የተነሱትና በአብዮቱ ወቅትም ሰራተኛውን ያነገባቸውን ጥያቄዎች አሁንም ምላሽ ሳያገኙ ዛሬ ላይም ደርሰዋል። እዚህስ በኋላ ምላሽ ለማግኘት ምን ያክል ጊዜ ይጠይቅ ይሆን የሚለውንም ምላሽ ሳያገኝ በንጥልጥል እንደቀረ የገለጹት የኢሰማኮ የሰራተኞች ማህበርም ስለ ሁኔታውም ይገልጻሉ። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝነላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።